ተማሪዎች እንዴት ናችሁ? ያለፈው ቪዲዮ ላይ የአስቴርን የቁጠባ ሂሳብን አይተን የፐርሰንት ኢንክሪሱን ወይም የፐርሰንት ጭማሪውን አይተን ነበር። በዚህ ቪዲዮ ደግሞ የምናየው የፐርሰንት ቅናሽ ወይም ፐርሰንት ዲክሪዝ ነው። አሁን ጥያቄያችንን አይተን ይሄንን ለመረዳት እንሞክር። በእንግሊዘኛ ምን ይለናል? The number of students who failed their chemistry test decreased from 15 to 10. What is the percentage decrease? ይለናል። በአማርኛ የኬሚስትሪ ፈተናቸውን የወደቁ ተማሪዎች ቁጥር ከ15 ወደ 10 ቀንሷል። የፐርሰንቴጅ ቅናሹን ፈልጉ ይለናል። እንግዲህ አሁን የተጠየቀው ምንድነው? ይሄን ፐርሰንት ዲክሪዝ የሚለውን እንድናገኝ ነው። እንግዲህ ከጥያቄው ራሱ ምንድነው የተረዳነው? የተማሪዎቹ የፈተናቸውን የወደቁ ተማሪዎች ቀንሷል። በፊት 15 ነበር፣ ከዛ አሁን 10 ሆኗል። እና ይሄንን ቅናሽ ማለት ነው ይሄንን የተቀነሰውን በፐርሰንት መልኩ አስቀምጦ ነው የሚለን። እና በፊት እንዳየነው አሁንም የሆነ ፎርሙላ መጠቀም እንችላለን። ይሄ ምንድነው ለውጡ? በፊት እንዳየነው ለውጡ ሲካፈል የበፊቱ ወይም ኦሪጅናሉ ሲባዛ በመቶ ፐርሰንት ማለት ነው። በዚህ ሁኔታ የፐርሰንት ቅናሹን ወይም ፐርሰንት ዲክሪዙን እናገኝ እንችላለን። እና ልብ ብላችሁ ከሆነ ላዕሉ ወይም ዲኖሚኔተሩ ሁሌም የበፊቱ ነው። ምክንያቱም የምንነሳው ከመጀመሪያው ወይም ከኦሪጅናሉ ነው ወይም ከበፊቱ ነው። እና ከዛ ተነስተን ነው ወደ በኋላ የምናገኘውን የቁጥር የምናገኘው። እና ሁሌም ቢሆን ይሄ ፐርሰንት የሚገለጸው በዚህ ከበፊቱ በመነሳት ነው። ለዛም ነው ይሄ የበፊቱ ዋጋ ሁሌም እንደ ዲኖሚኔተር ወይም እንደ ላዕል የሚያገለግለው። አሁን ደግሞ ስለ ላዕሉ ወይም ስለ ኒውሜሬተሩ እንነጋገር። እንግዲህ ቼንጅ ነው የሚለው ወይም ለውጥ። ይሄ ማለት ምን ማለት ነው? ይሄ ማለት ከበፊቱና ከአሁኑ መሃል ያለው ልዩነት ነው። ያንን ልዩነት ብዙ ጊዜ እኛ ያንን ልዩነት ከሁለት ቁጥሮች መሃል ያለው ልዩነት ስንባል difference ነው የሚባለው በእንግሊዘኛ። እና difference ማለት ራሱ ተቀናንሶ የሚገኘው ውጤት ማለት ነው። ስለዚህ በዚህ ላይ ምን ማድረግ እንችላለን? የበፊቱ ሲቀነስ የአሁኑ ማድረግ እንችላለን። የበፊቱ ሲቀነስ የአሁኑ ካደረግን የሚመጣልን ፖዚቲቭ ቁጥር ነው። ምክንያቱም percentage decrease ላይ ሁሌም የበፊቱ ነው የሚበዛው። ምክንያቱም ጊዜ ባለፈ ቁጥሩ የምናየው ዋጋ ቁጥሩ ያነሰ ስለሆነ የበፊቱ ነው የሚበልጠው። ስለዚህ የበፊቱ ሲቀነስ ያሁኑ ብናደርግ የምናገኘው ለውጥ ወይም difference ወይም change positive ቁጥር ይሆናል ማለት ነው። ነገር ግን የአሁኑ ሲቀነስ የበፊቱ ብታደርጉ የምታገኙት ቁጥር ኔጌቲቭ ቁጥር ይሆናል። ማለትም የምታገኙት የፐርሰንት ዲክሪዝ ኔጌቲቭ ይሆናል። ያው ኔጌቲቭ መቀነሱን ስለሚያስገነዝብ መናገር ያው ኔጌቲቭ ማለት ያው መቀነሱን ነው የሚያሳስበን እና ምንም ችግር የለውም ማለት ነው። እና አሁን ግን የምንፈልገው ቁጥር ፖዚቲቭ ከሆነ የበፊቱ ሲቀነስ የአሁኑ አድርገን ለውጡን ልናሰላ እንችላለን። ነገር ግን ፐርሰንት ዲክሪዝ ስንል ፖዚቲቭ ቁጥርን ቢመጣልን ምንም ችግር የለም። ምክንያቱም ፐርሰንት ቅናሽ ነው፣ መቀነሱን በነዚህ ቃላት እናሳስባለን ማለት ነው። አሁን እስቲ ወደ ጥያቄው ወደ መልሱ እንሂድ። በመጀመሪያ ለውጡን ለውጡ ምንድን ነው? በመጀመሪያ የበፊቱ አይደለም የበፊቱ ሲቀነስ ያሁኑ ብለናል። የበፊቱ ስንት ነበር? የበፊቱ ማለት የወደቁ ተማሪዎች ቁጥር ከ15 ነው ያለን። ስለዚህ መነሻው ወይም የበፊቱ ወይም ኦሪጅናሉ 15 ነበር። ስለዚህ 15 ሲቀነስ እናደርግና እንግዲህ የአሁኑ ደግሞ የትኛው ነው? የአሁኑ ደግሞ ከ15 ወደ 10 ቀንሷል ይለናል። ስለዚህ መድረሻችን ወይም ያሁኑ ዋጋችን 10 ነው ማለት ነው። ስለዚህ 15 ሲቀነስ 10 እናደርጋለን። ይሄ እኩል ይሆናል 5 አይደለ? ስለዚህ ይሄ ለውጡ ነው ማለት ነው። ስለዚህ ላዕላችንን ወይም ኒውሜሬተራችንን አገኘን፣ ማለትም የዚህን ዋጋ አገኘን። እሺ አሁን የፐርሰንት ዲክሪዛችንን ለማግኘት ፐርሰንት ቅናሽ ወይም በእንግሊዝኛ ደግሞ ልጻፈው ፐርሰንት
ዲክሪዛችንን ለማግኘት ምንድነው የምናደርገው? ይሄንን ፎርሙላ ነው የምንጠቀመው ማለት ነው። አሁን የጻፍነውን ፎርሙላ ነው የምንጠቀመው ማለት ነው። በሰማያዊ ላድርገው። ዋው ይቅርታ ወፈርኩት። በሰማያዊ ላድርገው። እንግዲህ 5 አግኝተናል አይደለ? ለውጡ 5 ነው። ኦሪጅናሉ ደግሞ ስንት ነው? ኦሪጅናሉ ወይም ደግሞ የበፊቱ ያው 15 ብለናል። ስለዚህ እዚህ ጋር 15 እናደርጋለን። ከዛ ሲባዛ በ100 ከዛች ፐርሰንት የምትለዋን ምልክት እናስቀምጣለን። ቦታ እንዲበቃኝ እዚህ ጋር አሳንሼ ልጻፈው። ከዛ እነዚህ ማቃለል ይችላልው አይደለ? 5 ሲካፈል 5 1 ነው። 15 ሲካፈል 5 ደግሞ 3 ነው። ስለዚህ 1/3 ፐርሰንት ከዛችኛዋን እንደዚህ አድርጌ ጽፋታለሁ ማለት ነው። 1/3 እንግዲህ በ10ዮሽ ሲጻፍ ያው 1 ሲካፈል ለ3 አድርጌ 10ዮሹን ወይም ዴሲማሉን ማግኘት ይችላልው። ይሄ 0.333 እያለ የሚቀጥል ቁጥር ነው። ስለዚህ እዚች ጋር እንደዚህ ነጥብ ላደርግባት ባር ላደርግባት ይችላልው። 0.333 እያለ ይቀጥላል ሲባዛ በ100%። ይሄን ማለት የዴሲማል ቁጥሯን የዴሲማል ነጥቧን ወደ ቀኝ 2 ቦታ አዞራትና 33.333 እያለ የሚቀጥል ቁጥር ይኖረኛል። እዛ የፐርሰንት ምልክቷን አስቀምጣለሁ። እና አሁን ወደ ጥያቄው ስንመለስ ከ15 ወደ 10 ቀንሷል እና የፐርሰንቴጅ ቀናሹ ፈልጉ ስለተባለ የፐርሰንቴጅ ቀናሹ 33.333% ነው ማለት ነው።